ዩኤስሲአይኤስ አምባሳደር የዩኤስሲአይኤስ ወይም የአሜሪካ ኢሚግሬሽን ቢሮን እርምጃ አደንቃለሁ ሲል ያወጣውን ማሳሰቢያ ወይም ማስታወቂያ አነበብኩኝ። ስለምንድን ነው ብዬ ስጠይቅ ስለ ኤዲአይቲ ነው። ኤዲአይቲ ኤሊያን ዶክመንቴሽን ኤንድ አይደንቲፊኬሽን ቴሌኮሙኒኬሽን ይሉታል። ይሄ በቃ እናንተን ቋሚ ነዋሪዎችን መለያ ማህተብ ለማድረግ ነው። እና ምን ይላል መሰላችሁ? ቋሚ ነዋሪዎች ግሪን ካርዳቸው ሲጠፋ ወይም ደግሞ ሲበላሽ ሲዳሜጅ ሲሆን ሲበላሽ ምትክ ሲጠይቁ ማግኘት አልቻሉም። በጣም ይዘገያል። ኤክስፓየር ካረገ ምትክ ሲጠይቁ ይዘገያል። ይሄ በመዘግየቱ ከብዙ ነገር አስተጓጎለን፣ ከብዙ ነገር አራቀን ብለው ለአምባሳደር ለዩኤስሲአይኤስ አምባሳደር ስሞታ ያሰማሉ። ያን ስሞታ ሰብስቦ ለዩኤስሲአይኤስ ወይም ለኢሚግሬሽን ቢሮ አምባሳደር ያቀርባል እና የሚቀጥለው ማሳሰቢያ ወጣ ማለት ነው። አዲስ አሰራር ነው። ዩኤስሲአይኤስ ያሰበው አይ94 የአራይቫል ኤንድ ዲፓርቸር ወይም ደግሞ ስትመጡና ወደ አሜሪካ ስትመጡና ስትለቁ ከአሜሪካ ስትወጡ የሚሰጣችሁ ዶክመንት ነው። ያ ዶክመንት ላይ ኤዲአይቲ ይሞላና ስታምፕ ያደረግና የዲፓርትመንት ኦፍ ሆምላንድ ሴኩሪቲ ማህተም ሲል ያደረግና ለእናንተ በፖስታ ይልክላችኋል ማለት ነው። ወይ በፖስታ ነው፣ በዩኤስ ፖስታል ሰርቪስ ነው፣ በዩኤስ ፖስታ አገልግሎት ነው፣ አሊያም ደግሞ በፌዴክስ ነው የሚልክላችሁ። ይሄን ያደረገው ያለው ክምችት፣ የማመልከቻው መጓተት፣ የሰው መጉላላትን ለመቀነስ ነው። ስለዚህ ከዚህ በኋላ መስፈርቱን የሚያሟሉ ቋሚ ነዋሪዎች ሎፉል ፐርማነንት ሬዚደንስ ኤልፒአር ይላቸዋል ማለት ነው። ግሪን ካርድ ሆልደርስ ማለት ነው። ግሪን ካርድ ያላቸው ቋሚ ነዋሪዎች ናቸው። ለምሳሌ ግሪን ካርዳችሁ ቅድም እንደጠቀስኩት ሲጠፋ፣ ኤክስፓየር ሲያደርግ፣ ሲቃጠል ወይም ደግሞ ሲበላሽ፣ ዳሜጅ ሲሆን ምትክ ያስፈልጋቸዋል። በሁለተኛ ደረጃ አይ90 ከሞላችሁ፣ ይሄ ደግሞ ለጠፋው፣ ለተበላሸው፣ ለተቃጠለው ግሪን ካርዳችሁ ምትክ ለመጠየቅ አይ90 ከሞላችሁ፣ ወይም ናቹራላይዜሽን ወይም የዜግነት የአሜሪካን ዜግነት ለማግኘት አይ400 ከሞላችሁ፣ አሊያም ደግሞ ኮንዲሽን ቱ ሪሙቭ ቴምፖራሪ ስታተስ ቴምፖራሪ ግሪን ካርድ የሚለውን ኮንዲሽናል ስታተስ ለማስወገድ በጋብቻ መታችሁ፣ 2 ዓመት ጠብቃችሁ፣ ከዛ ለ10 ዓመቱ ስታመለክቱ የቆየባችሁ ሰዎች አይ751ን የሞላችሁ እናንተ መስፈርቱን ታሟላላችሁ። ስለዚህ ማድረግ የምትችሉት ዩኤስሲአይኤስ ደውሉ ነው የሚለው። ስትደውሉ ያነሱና ስማችሁን ማንነታችሁን ያጣራሉ። ከዛ በኋላ ዩኤስ ፖስታል ሰርቪስ የዩኤስ ፖስታ አገልግሎት አሪያም የፌዴክስ አድራሻ በትክክል እንዲደርሳችሁ የሚያደርገው ትክክለኛ አድራሻ አላችሁ ወይ ቋሚ አድራሻ ብሎ ያረጋግጣሉ። በዛ መሰረት ካረጋግጡ ፎቶችሁ ካላቸው ይልኩላችኋል በፖስታ ማለት ነው። ፎቶችሁ ከሌላችሁ በአስቸኳይ ሁኔታ የጤና ለምሳሌ በአስቸኳይ ሁኔታ ካስፈለጋችሁ ኢመርጀንሲ ሲቹዌሽን ከሆነ ወይም ማንነታችሁ ማረጋገጥ ካቃታችሁ ግን በአካል መታችሁ እንድትታዩ በአንዱ የዩኤስሲአይኤስ ሴንተር እንድትመጡ እንድትታዩ ማዕከሉ መታችሁ በአካል እንድትታዩ ያደርጋሉ ማለት ነው። ማስረጃችሁን ይዛችሁ፣ ፎቶችሁን ይዛችሁ፣ የተቃጠለውን ግሪን ካርድ ይዛችሁ ወይም ሌሎች ማስረጃዎችን ይዛችሁ ትመጣላችሁ ማለት ነው። ይሄ ከማርች ጀምሮ እየተሰራበት ነው። ይህን ለማስታወስ ነው። መልካም ጊዜ።